ከፍተኛ የሆነ የሥራ አጥ ቁጥር፣ ከቁጥጥር ውጪ እየወጣ ያለ የዋጋ ግሽበትና የኑሮ ውድነት፣ የበዛ የመንግሥት ወጪ፣ በአጠቃላይ ኢትዮጵያ ያለችበት የማክሮ ኢኮኖሚ መዛባት አሁንም እንዳለ ነው። ሀገሪቱ የቆየችበት ጦርነት ደግሞ በአንድም በሌላ ለዚህ ትልቁን አስተዋጽኦ አበርክቷል። ከዚህ ቀደም የማክሮ ኢኮኖሚ መዛባቱ ምንጭ ሀገሪቷ አይኗን ጨፍና የተበደረቻቸው ውድ ብድሮች ውጤታማ መሆን ሳይችሉ ቀርተው ሀገሪቱን የከፋ ሁኔታ ውስጥ ከተዋት ነበር። አሁን ደግሞ በጦርነቱ ምክንያት የገጠመው የበጀት እጥረት ለማክሮ ኢኮኖሚው መዛባት ምንጭ ሆኗል። ጠቅለል አድርገው ኢኮኖሚው በማክሮ ኢኮኖሚ መገለጫዎች ያልተሻገራቸው ብዙ ቻሌንጆች አሉበት። የአሁኑ ደግሞ ከፍተኛ ጫና ሊመጣ እያየን ያለ ነው እና ትልቅ ጫና ሆኖ የተፈጠረው ከበጀት አኳያ ነው። ምክንያቱም የሰሜኑ ጦርነት ጋር ተያይዞ ከፍተኛ የሆነ የበጀት ጫና ነው ያለው ማለት ነው። ስለዚህ እንዴት ታዩታላችሁ የኢትዮጵያን ኢኮኖሚ ሁኔታውን ባለበት ካልን ከተባለ ማክሮ ኢኮኖሚ መዛባትን ማስተካከል ብለን በጥሩ እርምጃ እየተራመድን የነበረውን ትልቅ የሆነ ተግዳሮት በከፍተኛ ሁኔታ ተፈጥሮብናል ማለት ነው። ከዚህ ከሰሜኑ ጦርነት ጋር በተያያዘ ከዛ ጋር ተያይዞ የነበረንን የማክሮ ኢኮኖሚ መዛባት ከዓለም አቀፉ ማህበረሰብ ከሀገራትና ከዓለም አቀፍ ተቋማት እገዛ ይመጣል፣ የመንግስት ገቢ አካል ይሆናል ብለን ያልናቸው ነገሮች በመቆማቸው ምክንያት ስለዚህ ይሄ ያልታሰበ ያልተገመተ በጣም ብዙ ቻሌንጅ መጥቷል። በዛም ምክንያት የማክሮ ኢኮኖሚው አሁንም ሼክ እያደረገ ነው ያለውና ያንን መመለስ አስፈላጊ ይሆናል። ይህን በበጀት ጫና በኩል የሚመጣ መዛባትን ለመከላከል ፕሮጀክቶችን በሚገባ ማስተዳደር፣ ወጪን መቆጠብ በቀጣይ ሊሰሩ የሚገባቸው ስራዎች ናቸው። ኢኮኖሚው መሻገር ያልቻላቸው በርካታ ችግሮች አሉበት። ይህን ለማረቅና ለማስተካከል ደግሞ የሀገሪቱን ነባራዊ ሁኔታዎችን ከግምት ያስገባ ዝርዝር እቅድ ያስፈልጋታልና የፕላንና ልማት ሚኒስቴር ከ10 ዓመቱ መሪ የልማት እቅድ የተቀዳ አሁናዊነትን የተጎናጸፈ እቅድ አዘጋጅቷል። በ2015 ዓ.ም በጀት ዓመት መተግበር የሚጀምረው እቅዱ ጥራት ያለው ኢኮኖሚያዊ እድገትን በማስመዝገብ የዜጎችን ተጠቃሚነት ማረጋገጥ ዋነኛ ምሰሶ ያደረገ ነው። ያ ማለት ምንድን ነው? ግብርና፣ አምራች ኢንዱስትሪ፣ ማዕድን፣ ቱሪዝም፣ የከተማ የዘመናዊ ዘርፍ የምንለው የአይሲቲ ዘርፎች፣ እነዚህ ሁሉ ለኢትዮጵያ ፖቴንሻል አላት፣ በእነዚህ ሁሉ የኢኮኖሚ እድገት ለማስመዝገብ የሚል ነው። ይሄ ማለት ምን ማለት ነው? በእነዚህ ውስጥ የሚፈጠር የስራ እድል ጥራት ያለው የስራ እድል ነው። ምንም በስራ እድል መፍጠራቸውም የሚታወቁ ዘርፎች ናቸው። ስለዚህ በሶስት አመቱ እነዚህ በደንብ ከአስር አመቱ ባለው መጠንና ከዛ በተሻለ እንዴት እንሄድባቸው፣ ዝርዝር ማነቆችም አሁንም ተጨማሪ ማነቆችን እንዴት ፈተን እነዚህ ዘርፎች የእውነት የኢኮኖሚ እድገት ምንጭ እንዲሆኑ እናድርግ የሚል ነው። እነዚህን ውጤቶች ለማስመዝገብ የሚያስችሉ ዝርዝር ፕሮግራሞችንና ፕሮጀክቶችን መተግበር እንደሚያስችልም ታምኖበታል። የሶስት አመት እቅድ ከእቅድ ከግቦች ከማስቀመጥ አልፎ ፕሮግራሞችንና ዝርዝር ፕሮጀክቶችንም የያዘ ነው። ለምሳሌ በአንድ ዘርፍ የተያዘን ግብ ለማሳካት በመንግስት ደረጃ ምን ምን አይነት ፕሮጀክቶች መተግበር አለባቸው የሚል እዚህ ዝርዝር ፕሮጀክቶች ሲኖሩት ከምን ጋር ማገናኘት ትችላለህ? የመንግስት ፋይናንስም ከዚህ ጋር የተናበበ እንዲሆን ትልቅ እድል ይሰጣል እና የሶስቱ አመት እቅድ ከሀገር አኳያ ማተኮር ያለብን ጉዳዮች ላይ ዝርዝር ነገሮች ይዛል። በቀጣይ ዓመት የሚቀርበው የመንግስት በጀትም ዋነኛ ትኩረቱ ወጪን በቆጠበ መልኩ የማክሮ ኢኮኖሚ መዛባቱን ማከም የሚያስችል እንዲሆን ሆኖ ይዘጋጃል። ሌላው እቅዱ ዓለም አቀፍ ሁኔታን ከግምት ያስገባ ነው። የአስር ዓመቱ መሪ የልማት እቅድ ሲዘጋጅ ሩሲያና ዩክሬን የገቡበት ግጭት ሊታሰብ አይችልም። ያን ተከትሎ የሶስት ዓመቱ እቅድ ሀገር ቤት የሚያደርሰውን ተጽዕኖ ታሳቢ አድርጓል። ለዚህ የአፈር ማዳበሪያን እንደ ማሳያ ማንሳት ይቻላል። የማዳበሪያን ዋጋ ብንመለከት ማዳበሪያ ራሽያ ብቻዋን የአውሮፓና የኤዥያን 50% ማዳበሪያ አቅራቢ ናት። ስለዚህ እሷ ባታመርትም ማዳበሪያ ከእሷ ገዝተው የሚያመርቱት በዛው መጠን አፌክትድ ይሆናሉ። የዓለምን የአቅርቦት ሰንሰለት እና የአቅርቦት ሁኔታ የሚጎዳ ይሆናል። ሌላ ደግሞ ማዳበሪያ የሚያመርቱ አገራት ራሱ ለምሳሌ አሉ፣ እዚህ ዩኤ አረብ ኤሚሬቶች ይሁን ሞሮኮ፣ ለምሳሌ እኛ ከሞሮኮ በከፍተኛ ሁኔታ እናስገባለን ማዳበሪያ። ከፍተኛውን የማዳበሪያ ለማምረት ግብአት የሆኑ ማዕድናትን የሚገዙት ከዩክሬን ነው እና ከራሽያ ነው። ይሄ በጣም ዓለም ላይ ትልቅ ዲስራፕሽን የሚፈጥር ነው። የሶስት አመቱ እቅድ
አገር ውስጥ ያሉብንን ቻሌንጆች የሆኑብንን ነገሮች ውጪም ከሀገር ውጪም የሆኑ ግን ወደኛ ተጽዕኖ ያላቸው ጉዳዮችን በሚፈታ መልኩ ለማቀድ ጥረት ተደርጓል። ከሀገራዊ ነባራዊ ሁኔታ አንጻር ደግሞ ድርቅን የሚቋቋም ኢኮኖሚን መገንባት በተለይም ለውሃ ልማት ከፍተኛ ትኩረት ተሰጥቷል። ድርቅ ሲመጣ አብረው የሚደርቁ የውሃ ጉድጓዶች አይኖሩንም ተብሏል። ጦርነቱ የፈጠረው የማክሮ ኢኮኖሚ መዛባት መቀጠሉ አይቀርም። ሁነተኛ ተጽዕኖም በቀጣይ ዓመታት በደንብ እንደሚታይ ይጠበቃል። ይህን ተከትሎም እቅዱ ጦርነቱ ያስከተላቸውን ጉዳቶች ለማስተካከል ያለመ ነው። ደራሽ ኃይልን አጠናክሮ ማስቀጠል፣ ማህበራዊ ተቋማትን አብልጦ በመገንባት ውጤታማ መሆን ይታሰባል። በጦርነቱ የኢኮኖሚ እንቅስቃሴው በብዙ ተጎድቷል። ጉዳቱን ለማካካስ መንግስት በገንዘብ ሚኒስቴር የሚመራ የመልሶ ማቋቋምና ግንባታ ጽፈት ቤት አቋቁሟል። ጽፈት ቤቱ የሚታይ ለውጥ ለማምጣት ትልቅ እገዛ እንደሚኖረውም ታምኖበታል። በቡድን የመጀመሪያው ስራ በተጎዳው አካባቢ ሄዶ የጉዳቱን መጠን አሰስመንት ማስራት ነው። ዳሰሳ ጥናት አድርጓል። መረጃዎችን ሰብስቦ አምጥቶ በቡድን ያ ቫሊዴት ተደርጎ ወደ እቅድ እየተቀየረ ነው። ወደ እቅድ ተቀይሮ ፋይናንስ ከመንግስትም ባለፈው በዚህኛው አሁን አመት እንኳን ይሄ አመት ማለት ነው ተጨማሪ በጀት በፓርላማ ሲታወጅ ተይዞ ነበር። ታስታውሱ እንደሆነ እቅዱም አልተጠናቀቀም፣ ግን ስለሚያስፈልግ በዚህኛውም በሚመጣው አመት በጀት ላይ ዴፊኒትሊ የተወሰነ ገንዘብ ለዚሁ ከመንግስት ግምጃ ቤት የሚመደብ ይሆናል። ግን በጣም አብዛኛው የሚመጣው ከልማት አጋሮች ኤክስፔክት የሚደረግ በደንብ ታሳቢ የተደረገ ለዚህ የሚውል ፋይናንስ አለ። ይህ የመልሶ ማቋቋምና ግንባታ ስራው ትግራይ ክልልንስ ያጠቃልላል ወይ ስንል ለፕላንና ልማት ሚኒስትሯ ጥያቄ አነስተናል። መልሶ ማቋቋምና መገንባት ካለን በግጭት የተጎዱ አካባቢዎች ሁሉ መካተት አለባቸውና አንተ ላነሳው ጥያቄ በወሰኑ ውስጥ የትግራይ ክልል በደንብ ተካቶ ነው ያለው። ትልቁ እንግዲህ አስፓየር የምናደርገውና ቶሎ ወደ ሰላም ወደምንለው ዘላቂ ሰላም ስንገባ ትልቁ የቤት ስራችን ነው የትግራይ ክልል መልሶ ማልማትና ማቋቋም ማለት ነው። ስለዚህ የጥናቱ ወሰንም እቅዱም በዛው መጠን ያንን አካባቢ ካፕቸር ያደረገ ነው ያለው።